የክልሉን ሠላም በማረጋገጥ የሕግ የበላይነትን በማስከበር የፖሊስ ምግባራቸውን በላቀ አፈጻጸም ላከናወኑ የፖሊስ አባላት የኦሮሚያ ክልል መንግስት የማእረግ እድገትን ሰጥቷል። የክልሉ ርዕሰ መስተዳድር አቶ ሸመልስ አብዲሳ የክልሉ የፌዴራልና ሌሎች ከፍተኛ የሥራ ኃላፊዎች በተገኙበት በተካሄደው ሥነ ሥርዓት ላይ ከ2400 በላይ የፖሊስ አባላት መደበኛና ልዩ ኃይሉ ነው እውቅና ያገኙት። በክልሉ መንግስት የተሰጠው እውቅና ለይበልጥ ኃላፊነት እንዳነሳሳቸው ደግሞ የማእረግ እድገቱን ያገኙ የፖሊስ አባላት ነግረውናል። ክቡር ፕሬዝዳንቱ በተገኘበት ቦታ የኦሮሚያ ፖሊስ ኮሚሽን ይህኛውን የስራ ሁኔታውን ገምግሞ የአጠቃላይ ሁኔታ ቆይታዬንም የስራ እንቅስቃሴን አይቶ ይሄኛውን የማእረግ እድገት ሲሰጠኝ ከፍ ያለ ደስታ ነው ተሰማኝ። በጣም ደስ ብሎኛል። የኮሚኒቲ ፖሊሲንግ አገልግሎትን ተግባራዊ ከማድረግ አኳያ ብዙ ስራዎችን ሰርቻለሁ ብዬ ነው የማስበው። ህዝብን ያሳተፈ የፖሊስ አገልግሎትን በተለይ ሠላምን ከማረጋገጥ አኳያ አስቀድሞ ወንጀልን ከመከላከል፣ ወንጀልም ቢፈጸም ደግሞ ተከታትሎ ከመያዝና አጣርቶ ለህግ ከማቅረብ አኳያ ትላልቅ ስራዎችን ሰርተናል። ይሄ ደግሞ በእኔ ብቻ አይደለም፣ በአባሉም በህብረተሰቡ ተሳትፎ ነው ይሄ ሁሉ ሊመጣ የቻለው። በቅርቡ የክልሉን የፖሊስ አባልነት ከተቀላቀሉ ጀምሮ ለረጅም ዓመታት ያገለገሉ የፖሊስ አባላት እውቅና ሲሰጣቸው ህዝቡን በማሳተፍ ለሰላምና ጸጥታ የህግ የበላይነትን ለማረጋገጥ እንዲሰሩ መነቃቃት እንደፈጠረባቸውም አክለዋል። ፖሊስ የህዝብ ልጅ ነው። ህዝብ ማለትም ደግሞ ፖሊስ ነው። እስከሆነ ድረስ የህዝብ ልጅ ህዝብን ያከብራል። የህዝብን ሰብአዊና ዲሞክራሲያዊ መብቶችን ማክበር መቻል አለበት ፖሊስ። በተለያየ መልኩ ከዚህ ቀደም የነበሩን ጉድለቶችን አሻሽለን በሚቀጥሉት ደግሞ የበለጠ ሰላምን ከማረጋገጥ አኳያ ህዝብን ባሳተፈ፣ ህዝብን ባከበረ፣ ሁለንተናዊ የህግን የማረጋገጡ ስራ የህግ የበላይነትን ከማረጋገጥ አኳያ ተጣምሮ መስራቱ ተገቢ ይሆናል የሚል እምነት ነው ያለኝ። ቀድመን የምንሰራቸው ስራዎች ናቸው የጸጥታን ስራ ውጤታማ የሚያደርጉት። ችግሩ ከተፈጠረ በኋላ መራራት ብዙም ውጤታማ አያደርገንም። ቀድመን የሁኔታ ጥናት አድርገን በዛ መሰረት ውጤታማ የሆኑ ስራዎችን ከሰራን ብቻ ነው ውጤታማ መሆን የምንችለው። አሁንም እንግዲህ ማዕረጉን አግኝተን በበለጠ ለመስራት የሚያበረታታን በመሆኑም አንጻር አሁን ከወትሮ በበለጠ ሌት ተቀን እንደምንሰራ እርግጠኛ ነኝ። የክልሉ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ ባደረጉት ንግግር የፖሊስ አባላቱ ከምን ጊዜውም በላይ የተሰጣቸውን የህዝብ ኃላፊነት ሰላምን በማስጠበቅ የህግ የበላይነትን በማረጋገጥ ላይ ከምን ጊዜውም በላይ ሲሰሩ እንደነበር ጠቁመዋል። ፖሊስ ኮሚሽኑ የጸጥታ አካላቱ በእውቀትና በስነ ምግባር ብቁ እንዲሆኑ የተለያዩ ተግባራትን ሲያከናውን መቆየቱንም አብራርተዋል። ለፖሊስ አባላቱ የማዕረግ እድገት ያበረከቱት የክልሉ ርዕሰ መስተዳድር አቶ ሸመልስ አብዲሳ የፖሊስ አባላቱ ለህዝብ ሲሉ የተለያዩ መስዋዕትነት እስከ መክፈል የሚደርስ ተጋድሎ ማድረጋቸውን ገልጸዋል። ለዚህም የተለያዩ እውቅና ተሰጥቷቸዋል ያሉት፣ ከዚህ ባለፈ ግን የፖሊሳዊ ስነ ምግባራትን ያልተወጡት ላይ እርምጃ ሲወሰድ እንደነበርም ጠቅሰዋል። ሀንቂናሌ ቱረንስሬ ሱዳፍ ተርካፊ በበላ ተርካፊ ጭጭማ ሚሴንሶ ተኬኘረት ፉዳቻ የነበሩ ክፍተቶችን ለማረም ጠንካራ እርምጃዎችን በመውሰድና ውስጣዊ ችግሮቻችንን በማስተካከል እዚህ ደርሰናል። የስነ ምግባር፣ የሙያ፣ የህገ መንግስት፣ የሰብአዊና ዴሞክራሲያዊ መብቶች ላይ ክፍተት ያሳዩት ላይ እርምጃ እንደወሰድን ሁሉ ዛሬ ደግሞ አበረታች ስራ ለሰሩ በየደረጃው ላሉ ለክልሉ ሰላም የተሰጣቸውን ህገ መንግስታዊ ኃላፊነት ለተወጡ 2452 የፖሊስ አባላት የማዕረግ እድገት ሰጥተናል። ጉያራ ሞቱማናን ኦሮሚያ ከነመጅራ ካናፉ በገመደን። ርዕሰ መስተዳድሩ በንግግራቸው የክልሉ መደበኛ ሆነ ልዩ ኃይል የህዝብን ጥቅም በማስጠበቅ የህግ የበላይነትን በማስከበር በእያሉበት ቦታ ሁሉ ኃላፊነታቸውን ከምን ጊዜውም በላይ እንዲወጡም ጥሪ አቅርበዋል። ክልሉ ሁሉም ብሔር ብሔረሰቦች የሚኖሩበት በመሆኑም የፖሊስ አባላቱ ሰብአዊነትን በማስቀደም ለሁሉም በእኩል እንዲሰሩ ጠይቀዋል። ናኑ ሰዋሰብ ለሞ ሁንዱም ቱ ኬስ ጅራተን ሁምኒ ነገኛ ኩን ፖሊሲን ኩን ሰባንቀቡ
ክልሉ ሁሉም ብሔር ብሔረሰቦች የሚኖሩበት ነው። የጸጥታ አካሉ ደግሞ ብሔር የለው። የፖሊስ ወገንተኝነቱ ለሰባዊ ፍጡር ነው። ስለዚህ በክልላችን ለሚገኙ ብሔር ብሔረሰቦች የክልልም ሆነ የፌደራል ህገ መንግስት በሚለው መሰረት ሰላምን ማስከበር ለሁሉም ብሔር ብሔረሰቦች ጥላ መሆን፣ ኦሮሞ አቃፊ የፍቅር ህዝብ እንደሆነ በተጨባጭ ማሳየት ይኖርባቸዋል። ኦሮሞን አመታተውሳ ኦሮሞን ኡመተ ጃለላተውሳ ቀበተማዳን ጎቻን ምርከኔ ሱረት ጭምን አዳትን ወጀቹ ስንረጅራት የክልሉ መንግስት የፖሊስ አባላቱን ለማበረታታት የማእረግ እድገት ከመስጠት በተጨማሪ የጸጥታ ኃይሉ የተሰጠውን ኃላፊነት በትጋት መወጣት እንዲያስችለው 600 ተሽከርካሪዎችን ለክልሉ ልዩ ኃይል አበርክቷል።